ስለሰነበታችሁ ዛሬ በጣም ለየት ያለ ሰው ጋር እሺ አብዩ መራክናሎት የዛ ሳተና የስማጥሩ ራጥገት ነው ዛሬ ደግሞ አዲስ ፕሮጀክት ላከረብኩ ማረግ ማለኝ ማነሳብኝ እስቲ ደሞ ከራስህ ዜማ የወሎ ልጅ ናት አይናማ ሰላም ሰላም ተራስተልን ክፍላ ክራን የቶም ሾው ፕሮግራም ተከታታዮች እንደምን ሰነበታችሁ እንደምን አላችሁ እንግዲህ ዛሬ በቀጠሯችን መሰረት ሮብ ቀን ተገናኝተናል ይሄንን እንግዲህ የቶም ሾው ለማዘጋጀት ከአንድ ከካህን ከሆኑ አባታችን ጋር እንድንገናኝ ዛሬ እግዚአብሔር ፈቃድ ሆኖ ተገናኝተናል ይሄን ቀሲስ በለተ ይባላሉ በዚህ ሀገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ካህንና አገልጋይ ናቸው ባለተዳር የሁለት ልጆች አባት ናቸው በመንፈሳዊ ትምህርት በቲዮሎጂ የኢትዮጵያ ቋንቋ ጥናትና በጋብቻ ቤትና የቤተሰብ ምክር አገልግሎት በደረ ምረቃ ትምህርት ተምረዋል አሁንም በዶክትሬት ተማሪ ናቸው እንግዲህ አገልግሎታቸው በኢትዮጵያ ብቻ መንፈሳዊ ኮሌጆች መምህር ነበሩ የጋብቻና የቤተሰብ ማማከር ስራም ሰርተዋል እንግዲህ በአጋጣሚ ቢሆን አንድ ትምህርት ቤት ልጆችን በማስተማርበት ቦታ ላይ ሳቸው እዚህ ሀገር ስለሚኖሩ አግኝቻቸው ከመግባባት የተነሳ ብዙ ነገሮችን ስናወራ በጣም ብዙ አይነት ነገሮችን የሚያቋባት ስለሆኑ እንግዲህ ሳቸው ወደዚህ ጋብዣለሁኝ እኔ አንተ ያልከው ማወራቸው በተረፈ እንግዲህ እናንተም እንግዲህ ሰው ወደ ቶም ሾው ስለመጡ ፈልጉትን አይነት ጥያቄዎች እንድጠይቁልኝ ያላችሁን ማስተያየት እንድትሰጡ ባክብሮት ጠይቃለሁ እንግዲህ ጋብዛለሁ አመሰግናለሁ ከዚህ ጓደኛ ወጣ አረፍ እሺ ጓደኛ ተጠቀመ ቢታላችሁ ሰላም ነው እግዚአብሔር ይመስገን እንግዲህ ያው ከተመግበይ ላይ እንደተናገርኩት ከዚህ ስለመጣ ስለ ቅዱስ ጋብቻ የሚል መጽሐፍን ጽፈህ አበርክተህልናል ይህንን ስላደረክልን እጅግ በጣም አመሰግናለሁ እኔ እንግዲህ ያው በተቻለኝ መጠን ቤተሰቦቼ እንዲያውቁ ስላንተ የተወሰነች ነገር ብያለሁ እንግዲህ ቤተሰቦቻችንን ሰላም በልና ወደሚቀጥለው ጥያቄ ይገባል እሺ ይህንን መርሃ ግብር የምትከታተሉ ሁሉ የእግዚአብሔር ሰላም ከሁላችሁም ጋር ይሁን ወንድማችን ቶም እንኳን በዚህ መርሃ ግብር ላይ ጋብስከኝ እኔም ደስተኛ ነኝ በዚህ ጉዳይ ላይ ቶም በዚህ ጉዳይ እንነጋገር እናውራ ሲለኝ አንድ ሰፈር ስለምንኖር ጉዳዩ ሁለታችንም የሚመለከትም ነው እንደገና ሌሎችንም የሚመለከት ነው እኛም ጋር ደግሞ ትንሽ የተለያዩ ልምዶችም እውቀቶችም ስለነበሩ ለምን ለሌላው አናደርስም ብሎ እኔ ጋብዘኝ ደስተኛ ሆኜ እኔም ናውራ ማውራት ሌሎች ይማራሉ በሚል ላይ ተገኘ ነው እጅግ በጣም አመሰግናለሁ እንግዲህ ጥሬና ክብረ ስለመጣህና ያለህን የልምድ እውቀት ልታካፍለን ስለወደድክ እኔም እጅግ በጣም አመሰግናለሁ ምክንያቱም ይህንን ስራ የምሰራው እኔ
እንግዲህ በኢትዮጵያና በኤርትራኖች ማህበረሰብ ውስጥ ነው የምንኖረው ሁላችንም ጋር ያለው ጥያቄ በማንኛውም መንገድ መመለስ እንኳን ባንችል እንደዚህ አይነት ሙያ ላይ ያሉ ሰዎች ገፍተው ይሄን ዕውቀት ማካፈልን ይቻሉ ወይንም ነው የሚያቆ ሰዎችን ቢያስተምሩ በሚል አንተን ከነገርከኝ አንተ ማንነት ተነስቼ ይህንን ስለጋበዝኩና አንተም ወደ ቶርሾ መጥተህ ይህንን ሙያህን እውቀት ልታካፍለን ደስተኛ ስለሆንክ እጅግ በጣም በእኔም በተመልካቾቼም ስም አመሰግናለሁ። እንግዲህ ወደ ጥያቄዎቼ ነው የሚሄደው። ቀጥታ እንግዲህ ያው መቼም በመግቢያ ላይ እንዳወራሁት በቤተሰብና በጋብቻ ላይ የተለያዩ ስራዎችን እንደሰራህ ይታወቃል። እንደጻፍክም እንዳስተማርክም ቤተሰባዊና ጋብቻን ወይንም ሪሌሽንሽፕን በተመለከተ እኔም ከዚህ በፊት ለተመልካቾቼ ለማስተዋወቅ ሞክሬያለሁ። አንተን ለመጋበዝ ዛሬ ትንሽ ነገር ብዬ ለማስተዋወቂያ ነገር አቅርቤ ነበረ። ስለዚህ ዛሬ የመጀመሪያው ሊሆን የሚችለው በጣም ሰፊ የሆነ ርዕስ ስለሆነ ጋብቻ ማለት ስለዚህ በመጠኑ ያለው ነገሮች የተወሰኑ ነገሮችን አንስተን ዛሬ እንወያያለን ማለት ነው። እንግዲህ ከዚህ ልጀምር። በዚህ ዘመን አሁን እንግዲህ ባለንበት ወቅት እንግዲህ ያለው ነገር እናቃለን። በዚህ ጊዜ ስለ ጋብቻ አንስቶ መወያየት ወይም በእንደዚህ ስለቤተሰባዊ ነገሮች አንስቶ መወያየት እንዴት ነው ተገኝ ነው ብለህ ታምናለህ? አመሰግናለሁ። እንግዲህ በቅድሚያ እኔ የቤተክርስቲያን አገልጋይ ነኝ። ነገር ግን በዚህ ከቤተሰብ ጋር በተያያዘ የሚያጋጥሙኝና የምሰማቸው ነገሮች በየጊዜው አሉና በተለይም እንግሊዝ ሀገር እዚህ ከመጣን በኋላ የብዙ ሰዎችን ታሪክ እነዚህ ሰማለው ለመረዳትም በምችለውን ነገር ጥረት አደርጋለሁ። በጣም አስፈላጊ ነገር እንደሆነ አምናለሁ። በዚህ በጋብቻ በቤተሰብ ዙሪያ ደግሞ የሚሰሩ በጣም በርካታ ሰዎች ባለሙያ ሰዎች እንዳሉ አውቃለሁ። በጣም ትልቅ አክብሮት አለኝ በቤተክርስቲያንም ዙሪያ እንደገና ደግሞ በተለያየ ቦታ ላይ የሚሰሩት የሚያገለግሉ ሰዎች ህዝብን የሚረዱ ሰዎች። ለምሳሌ ነገር አሁን ያለንበት ጊዜ በሀገርም በሀገራችን ውስጥም በዓለምም ላይ ብዙ አስጨናቂ ነገሮች ያሉበት ጊዜ ነው። በጣም ሰው በጭንቀት የሚኖርበት ጊዜ ነው። የሰላም እጦት፣ በጦርነት ጉዳይ፣ በረሃብም፣ በችግርም፣ በስደትም የተለያዩ አስጨናቂ ነገሮች ያሉበት ጊዜ ነው። ይህንን ሁላችንም እንረዳለን እናውቃለን። ነገር ግን ይሄ ጊዜውን የጠበቀ ነው ወይ ስለ ጋብቻ ማውራት የሚለው በእውነት እኔ ሁልጊዜ ጊዜውን የጠበቀ እንደሆነ አምናለሁ። በጋብቻ እና በቤተሰብ ዙሪያ በልጆች ዙሪያ ማውራት ጊዜውን የጠበቀ ነው የምንለው እለት እለት የምንኖረው ኑሮ ስለሆነ ነው። እያንዳንዱ ሰው የማያመልጠው እለት እለት የምንኖረው ኑሮ ነው። ያላገባው እንዴት እንደሚኖር ይቸገራል። ያገባው ከጋብቻ ጋር በተያያዘ ብዙ አስጨናቂ ፈታኝ ነገሮች ይገጥሙታል። እንደገናም ደግሞ ልጆች ያላቸው ከልጆች አስተዳደግ ጋር ከኑሮ ጋር የተያዘ ብዙ አስጨናቂ ነገሮች ውስጥ ይኖራሉ እና በዚህ ዙሪያ ያላወራን በምን እናወራለን? እለት እለት በየቀኑ እያወራን እንዴት አድርገን መኖር እንዳለብን፣ ችግሮቻችን እንዴት እንደምንፈታ ማውራት አለብን። ይሄ ሁሌ ጊዜውን የጠበቀ እንደሆነ አምናለሁ። በጣም ጥሩ በጣም ጥሩ። እንግዲህ በደንብ ጥሩ አድርገህ አብራርተህልኛል። እኔም ዘመኑን የጠበቀ መሆኑን የጠየቁበት ምክንያት ከአንዳንድ ነገሮች ተነስቼ ነው። ስለዚህ እንግዲህ ምናልባት ይሄ ጥያቄ ሊኖራቸው የሚችሉ ሰዎች እንኳ ቢኖሩ በሰፊው ተመልሶላቸዋል ብዬ አስባለሁ። እንግዲህ እንደዚህ ካልከኝ ዘንዳ ወደሚቀጥለው ጥያቄ ሳልፍ፣ በዚህ ዙሪያ ላይ እንግዲህ ያው እንዳልከን ጥቅሙ ወይም ወቅቱን መጠበቁ ምን ያህል ነው ትላለህ? አሁን እንግዲህ ወቅቱን የጠበቀ ጉዳይ ነው መወያየት አለብን ስንል ጉዳዩ የሚያመጣቸው ጥቅሞች ስላሉ ነው። ጥሩ የሚያመጣቸው ነገሮች ስላሉ ነው። አሁን የጋብቻን ስናነሳ የጋብቻ ጥሩነት ብቻ አይደለም፣ የጋብቻ መጥፎነትም ጭምር ሌላውን ይጎዳል። ጥሩነቱ ለሌላውም ጥሩ የሚሆንበት፣ መጥፎነቱ ሌላውን የሚጎዳበት ህይወት ነው ጋብቻ ህይወት። ያንን ማለቴ ምንድን ነው? ጥሩ ጋብቻ ደስተኛ የሆነ ጋብቻ ለባልና ለሚስት ብቻ አይደለም የሚተርፈው።
በአካባቢው ላሉ ጎረቤቶች እንዲተርፍ ይችላል። ቤተክርስቲያን ስንመጣ ለቤተክርስቲያን ጥሩ ምሳሌ ሊሆን ይችላል። ወደ ሀገር ደረጃም ስንመጣ እስከ ሀገር ደረጃ ድረስ የሚጠቅሙ በርካታ ነገሮች አሉ። ጥሩ ጋብቻ ሲሆን ጥሩ ነገሮች ተከትለውት ይመጣሉ። መሰረቱ ቤት ስለሆነ ማለት ነው። እንደገና ደግሞ በዛው አንፃር መጥፎም ሲሆን ጋብቻ ፍቺ ሲኖርበት፣ ጥል ሲኖርበት፣ ጭቅጭቅ ሲኖርበት እናትና አባት ነው ወይ ባልና ሚስትም ብቻ አይደለም የሚጎዳው፣ ልጆችን ይጎዳል። አካባቢ ባለው ላይ ተጽዕኖ አለው። በሀገርም ደረጃ፣ በማህበረሰቡም ደረጃ፣ በቤተክርስቲያናችንም ደረጃ፣ በእምነት ስፍራ፣ በሁሉ ቦታ ላይ ጉዳት ስላለው እንትኑ በዚህ ጉዳይ ላይ ማውራቱ ሁልጊዜ ጠቀሜታው የጎላ ነው። በጣም ትልቅ ጥቅም ስላለው ልንወያይበት፣ መድረክ ልንከፍትበት ያሉት መድረኮች በቂ ስላልሆኑ በቂ ናቸው እያላምንም ላይ ብዙ በዚህ ጉዳይ የሚያስተምሩ የሚያወያዩ ብዙዎች ቢኖሩ ግን ባለንበት ቦታ ሁሉ ልንወያይበት የሚገባ ጠቃሚ ነገር ነው ያምናለሁ። ስለዚህ ምን ዘነጋው አይደለም ማለት ነው። እኔ ምን እላለሁ በራሴ ብዙ ከዚህ ቤት ማውራት እንዳቃለም ያው በውይይታችን መሀል ላይ ስለ ጋብቻ ስናነሳ ስለ ትዳር ማውራት የሚችለው ሰው ባለ ትዳር ብቻ መሆን ያለበት የተማረ ስለሆነ ስለተለያየ ነገሮች ስላወቀ ብቻ ሳይሆን በጋብቻ ውስጥ መኖር አለበት። ቢኮዝ የጋብቻ ትዳር ውስጥ መኖር ማውራት በራሱ ሌላ ኤክስፒሪያንስ ስለሆነ እንደዛ ብዬ አምናለሁ። እና የአንተ የመለስከው መልስ ሰጠን ማብራሪያ እጅግ የምደግፈው ሀሳብ ነው። ትክክል። በእርግጥ ከሙያ ጋር በተያያዘ ባለሙያ ሆኖ የሚናገሩ ሰዎች ሊኖሩ ይችላሉ። ነገር ግን ይበልጥ በጉዳይ ውስጥ የሚኖርበት ሰው ቢናገር ሙያ ኖረውም አልኖረውም አሁን በዛ ውስጥ የሆነ የሚናገረው ነገር አያጣም። ስለዚህ ይሄ በትዳር ውስጥ ያሉ ሰዎች ይበልጥ በትዳር ውስጥ ያሉ ሰዎችን መርዳት ይችላሉ የሚልነት አለኝ። እንግዲህ ይህንን ካልን ዘንድ በጋብቻ በማህበረሰባችን ዘንድ ያለውን ቦታ ምን ያህል ነው? እንግዲህ ምን ያህል እውቀት አለን ወይ ጋብቻ ላይ ከመግባታችንን በፊት ወይ ድህረ ጋብቻ የምንለው ወይም ደግሞ ከጋብቻ በኋላ ላሉት ነገሮች ማህበረሰባችን ምን ያህል ተቀባይነት አድርጓል ወይም ምን ያህል እውቀት አለው ብለን ያስባለን? እንግዲህ ሊለያይ ይችላል። ከእውቀት ጋር የተያያዘ ነገር ስናይ ግን ትልቁ ማወቅ ያለብን እናቃለን ምን ሰዎችን በጣም መረዳት ያለብን ነገር ጋብቻ በጣም ትልቅ ቦታ አለው። የትኛው በእምነታችን ብቻ አይደለም፣ በእምነታችን ቦታ ላይ ብቻ አይደለም ትልቅ ቦታ አለው ብለን የምንለው ከእምነት አንጻር ብንመጣ ጋብቻ እግዚአብሔር ራሱ መጀመሪያ እግዚአብሔር ያቋቋመው ነው። በእግዚአብሔር ፍቃድ የመጣ ነው። ሰው ራሱ የሰራው ጉዳይ አይደለም። እግዚአብሔር የሰራው ነገር ስለሆነ በጣም ትልቅ ስፍራ ይሰጠዋል። ያ ራሱ እግዚአብሔር ዲዛይን ያደረገው ያስተካከለው አዳምን ለሔዋን የሰጠው ከዛ በኋላ እንዴት መኖር እንዳለባቸው መመሪያ የሰጣቸው ራሱ እግዚአብሔር ነው። በዛ መሰረት ያልተሄደ ነው ከውድቀት በኋላ ብዙ ውድቀቶች በዛ ውስጥ የመጡት መሰረት ያ ነው። ስለዚህ ትልቅ ቦታ አለው እግዚአብሔር አምላክ የሰራው ነው ብለን ስለምናምን፣ ሁለተኛ በዚህ በዓለማችን ላይ ትልልቅ ቦታ አላቸው ብለን የምንወስድ በእምነት ቦታ ብንሄድ ከእምነታችን ጋር በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሌሎች ክርስቲያኖችም ዘንድ እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን የወለደች ናት። ጌታችን ኢየሱስ ክርስቶስ ደግሞ ዓለምን ያዳነ ነው። ድንግል ማርያም እመቤታችን የተወለደችው ከጋብቻ ነው፣ በጋብቻ ውስጥ ነው። ያንን ብቻ ሳይሆን የተለያዩ የእግዚአብሔር ሰዎች፣ ቅዱሳን፣ ታላላቅ ሰዎች በዓለማችን ላይ ብዙ መልካም የሆነ ነገር የሰሩ ሰዎች ዛሬ የምናመሰግናቸው ስማቸውን የምንጠራ ሁሉ የጋብቻ ውጤቶች ናቸው። ቅዱሳን በሙሉ በጋብቻ የተገኙ ናቸው፣ ከባልና ከሚስት የተወለዱ ናቸው። ስለዚህ ጋብቻ በጣም ትልቅ ቦታ አለው ማለት ነው። አሁንም ስናይ ትልልቅ ሰዎች የወጡበት ጋብቻ ነው። ስለዚህ ለጋብቻ ያለን አረዳድ በጣም አክብሮት ባለው ሁኔታ እንድናየው ያስፈልጋል። አክብሮት ያለው ነገር ዝም ብለን ዘመናችን እንዳቀለለው ልናቀለው አይገባም። ያው ዘመናችን ስሙ ተለውጧል። በዘመናችን ስሙ እየተለወጠ
ተለየ ሞዲፋይ የተደረገ ብዙ ነገሮች ውስጥ ገብቷል ጋብቻ የግድ ከተመሳሳይ ጾታ ጋር ወታያዘ ብቻ ሳይሆን ለጋብቻ ያለውን ቦታ እየቀነሰ የሄደበት ጊዜ ላይ ነው አሁን ያለነው ስለዚህ ይሄን ጉዳይ በጋብቻ ውስጥ ያለን ሰዎች ጋብቻ ትልቅ ቦታ አለው እንደገና ወደዛ የሚገቡ ሰዎችም ትልቅ ውቀት ቦታ ሊኖረው እንደሚገባ እንደው እየተረብት ሊሄድ ሊሄዱ ይገባል ይያምናለሁ በጣም ጥሩ በጣም ጥሩ እንግዲህ እንደተናገርኩት ወግበያ ላይ ስለ ጋብቻ ከተነሳ ጋብቻ እጅግ በጣም ሰፊ የሆነ ርዕስ ስለሆነ እንደዚህ በትንሾቹ ነገሮችን እያነሳን እንግዲህ በተወሰኑ ተከታታዮች የተለያየ ነገሮችን እንደሚያስቡ በዚህ ጉዳይ ላይ ይሄ ህዝብ ይነሳ ብለው የሚጠይቁት አንዳንድ ነገሮች ይኖራሉ ብዬ አስባለሁ እና አሁን እስካሁን ድረስ ያወራናቸው ነገሮች ጋብቻን የጨረፍናት የተወሰኑት ነገር ናት እና ብዙ ነገሮችን ማንሳት እንችላለን ግን ካለ ታይም አንጻር ሌላም ጊዜም ደግሞ በዚህ ጉዳይ ላይ እየተከታተለ ስለምንገናኝ እና የተለያዩ ነገሮችን እያነሳ ስለምናወራ በቶንሾ ቤተሰብ ወይንም ደግሞ እኔም እያልኩኝ ይህች መጽሐፍ አንብቤያታለሁ ቅዱስ ጋብቻ ትላለች እንግዲህ በቀሲስ መምህር በለጠ የተደረሰች መጽሐፍ ናት እጅግ በጣም ጠቃሚ የሆኑ ነገሮች አሉት የተለያየ ርዕሶችን አንስቶ የሚያወራ ነው የመጽሐፍ ቅዱስን ኦርቶዶክሳዊ የሆነ ማናች መጽሐፍ ቅዱሳዊ የሆነ ብል ይሻላል እንደዛ አይነት የሆነ ቆንጆ መልእክት ያለው መጽሐፍ ነው ይህን መጽሐፍ ማግኘት የምትፈልጉ ማናችሁም እንግዲህ በኮመንት ማግኘት ይችላላችሁ እኔም የእሳቸውን አድራሻ ወይም ደግሞ የምታገኙበትን መንገድ ቴክስት አድርግላችኋለሁ ወይም ኢንቦክስ አድርጉልኝ በተረፈ ግን ይህን መጽሐፍ የገዛችሁ ታነቡ የበለጠ ብዙ መረዳት ትችላላችሁ ብዬ አስባለሁ እንግዲህ እንዳልኩት ከስ በለጠ ይህንን ፕሮግራም ለሚቀጥለው ጊዜ ለምናወራባቸው አንዳንድ ርዕሶች የምናነሳቸው ነገሮች እንግዲህ ከተመልካች የምናገኛቸው ጥያቄዎች ሊኖሩ ይችላሉ የሚመለሱ ጥያቄዎች እነሱንም እያደረግን እኛም ደግሞ በየአንዳንዱ ምዕራፋችን ስለ ጋብቻ ነካክተናል ዛሬ ያነሳ ነው ሶስት ርዕሶችን ያነሳ ነው ጋብቻ በማህበረሰባችን ዘንድ ምን ያህል ጠቀሜታ እንዳለው ያለው እንግዲህ መልእክቱንም ደግሞ በዚህ ዙሪያ ላይ ምንድን አይነት ያለ ስሜታችን ነው ያወራ ነው ስለዚህ ዘመኑን ዋጅተናል በዚህ ዘመን ስለዚህ ጉዳይ አንስተን ብናወራ እንኳን ምንድን ነው ጥቅሙ ብለህ ታስባለህ የሚለውን ነገሮች አወርተናል ስለዚህ በሚቀጥለው ሳምንት ሌላ ፕሮግራሞችን ሌሎች ርዕሶችን እያነሳን እናወራለን ብዬ አስባለሁ እንግዲህ ባትም ሀሳብ እንዴት ነው አመሰግናለሁ ያው ምናልባት ዛሬ ለምንተዋወቅ ብዙ ነገር ውስጥ አልገባንም እግዚአብሔር ፍቃድ እያነሳን ለሰዎች ሊጠቅሙ የሚችሉ ነገሮች ሰዎች ሊማሩባቸው የሚችሉ ነገሮች እናነሳለን ከልምድም ከተለያየ ነገር እያነሳን ከመጽሐፍቶችም እያነሳን ባለን አጫጭር ጊዜ እንማራለን ወይ እንነጋገራለን ብዬ አስባለሁ ለወደፊቱ ደግሞ ምናልባት እዚህ በአካልም መጥተው ሀሳብ መስጠት የሚችሉ እንዲሁም ደግሞ ምክር የሚፈልጉ ሰዎችን ማናገር የምንችልበት ጊዜ ማመቻቻለን ብዬ አስባለሁ እንግዲህ ክቡራትና ክቡራን የቶንሾው ፕሮግራም ተከታታዮች ከቀሲስ በለጠ ጋር የነበረኝን ቆይታ ለዛሬ በዚህ ላይ እናበቃለን እንግዲህ በቶንሾው ያላችሁ አስተያየት ማንኛውንም ኮመንት ብታደርጉኝ ይደርሰኛል ይህንን ደግሞ የኔን ቶንሾን ሰብስክራይብ በማድረግ ቤተሰብ ሊሆናችሁ ያልሰሙ ሌሎች ወገኖች እንዲያገኙት የራሳችንን መልእክት እንድናስተላልፍበት እንድንማማርበት ስለሚጠቅም ሰብስክራይብ እያደረጋችሁ የላይክ ቦተን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ በዚህም አጋጣሚ ከቶንሾ ጋር በያዝነው መንገድ በዚህ መንገድ አብረው መስራት የሚፈልግ ማንኛውም ባለሙያ ሰው ማንኛውም ሰው ቢሆን በራችን ክፍት ነው መገናኘት እንችላለን አብረን መስራት እንችላለን አብረን መስራት ደግሞ ያሳድጋል ብዙ መልእክቶችን ብዙ ሰዎችን ልናፈራበት እንችላለን ስለዚህ ማናችሁም ሰዎች ኮንታክት ታደርጉን እኛም ደስተኞች ነን እንግዲህ ከ
አባታችን ከቀሲስ በለጠ ጋር የነበረኝን ጊዜ በዛሬ በዚያ አበቃለሁ። መልካም ሁሉ ለሀገራችን ለኢትዮጵያ እንመኛለን። ሀገራችንን ሰላም ያደርግልን። በጣም በመወዳችሁ በጣም በማከብራችሁ ስለምትሰጡን ኮሜንት እና ስለምትወዱን እጅግ በጣም እናመሰግናለን። ሰላም ሰላም ግን ለኔ